سلام تنا استن ودي شانالاچن تكاتاتايچ يختينا ماوت پروگرام نو لزاري جلاچو يقربكوت بصوم وقتنا كصوم بهالا يامگاگب سرعاتاچن من ممسل علبت ميلول كپروگرامو گا دكتور مصطفى حسن ني ياباچو گون ያው እንደሚታወቀው በዚህ ወቅት ወይም ደግሞ አሁን ባለንበት ወቅት በክርስቲያኖች በኩል የጾም ወቅት ነው በሙስሊም በኩል ደግሞ የረመዳን የጾም ወቅት ነው ስለዚህ ሁለቱ አንድ ላይ ሲገናኝ ደግሞ ጾለታችንም የተሻለ ሀገራችንም ወደ ተሻለ ነገር ለመመለስ እንፈልግ በጾለትና በጾም ስናሳልፍ ማድረግ ያለብን ነገሮች አሉ ይሄ ሃይማኖታዊ ቀን ነው ሃይማኖቱ በሚያዘው ምናደርጋቸው አካሄድና መጋገብ እንዲሁ ሌሎች ነገሮች ይኖራሉ በእኛ ደግሞ እንደ ህክምና ደግሞ ስናየው በምን መልኩ አመጋገባችን ብናስተካክል ለጤናችንም በጎ ነገር ማድረግ እንችላለን ነው ያው እንደሚታወቀው በአለም ላይ በመናይበት ሰዓት በጣም የምግብ ብክነት በጣም በቶኑ ደረጃ ነው ስለዚህ በአለም ላይ በሚሊየንስ ቶንስ ወይም ደግሞ በጣም በሚሊየን የሚቆጠር የቶን ምግቦች ባክናሉ ተብሎ ይታመናል ስለዚህ ይሄ በአለም ላይ የሚባክነው ምግብ በአግባቡ ብንጠቀመው ለብዙ ድሃዎች ለብዙ ምስኪኖች የለት ተለት ምግባቸውና ወጫቸው መሸፈን የሚችል የምግብ ስርዓት መፍጠር ይቻል ነበር ተብሎ ይታመናል ስለዚህ አሁን በጾም ወቅት ስንሆን ደግሞ በተለይ መረዳዳት መደጋገፍ ነገር የሚበረታበትና የሚጨምርበት ጊዜ ነው ስለዚህ አመጋገባችን ባስተካከል ቁጥር ከኛ ተርፎ ለሌሎቹ ማካፈል እንችላለን ማለት ነው ስለዚህ ጤናማ የሆነ በጾም ወቅት ያለ አመጋገብን ይመስላል ከጾም ስንወጣስ ምን አይነት አመጋገብ መከተል አለብን የሚለውን ይሆናል ማለት ነው የአመጋገብ ስርዓታችን በጾም ወቅት ምን መምሰል አለበት ስንል ያው እንደሚታወቀው በየትኛውም ወይም ደግሞ በሁለቱም ሃይማኖቶች በክርስትናና በእስልምና ስናይ በሙስሊም በኩል ከጧት እስከ ማታ ነው በብዛት ጾማችን በክርስቲያን በኩል ደግሞ ከሌሊቱ 6 ሰዓት ጀምሮ እስከ ተወሰኑ የቀኖች ሰዓታት ድረስ ጾም ይከናወናል ማለት ነው ያ ማለት ለረጅም ጊዜ ከምግብ ከመጠጥ እንታቀባለን ማለት ነው ስለዚህ አንድ ሰው ለረጅም ጊዜ ከምግብና ከመጠጥ ሲታቀብ በተለይ በቀን የሚያስፈልጉን የምግብ መጠኖች ወይም የውሃ መጠኖች ግን መሟላትና ማግኘት አለብን ተብሎ ይታመናል ስለዚህ የጾም ወቅት ከመጀመሩ በፊት ወይም ደግሞ የጾም ሰዓት ከመድረሱ በፊት ምን ማድረግ አለብን ብለን ስናስብ አንድ ሰው በቂ የሆነ የውሃ ማጠራቀም አለበት ማለት ነው በቀን ከ1.5 ከ1.8 ሊትር ውሃ ያስፈልገናል ተብሎ ይታሰባል አንድ ወጣት ሰው 70 ኪሎ አካባቢ የሆነ ሰው ይሄን መውሰድ አለበት ተብሎ ይታመናል ስለዚህ የውሃ አጠቃቀም መጠናችንን መጨመር አለብን በደንብ ውሃ መጠጣት ፍሬሽ የሆኑ ጁሶች ወይም ደግሞ ወዲያውኑ የተጨመቁ ጁሶችን መጠጣት ይሄ የውሃ ኮንቴንታቸው ከፍ ያሉ ነገሮችን መውሰድ ይመከራል ማለት ነው እንደ ሻይ አይነት ቡና ይሄ ካፌን ኮንቴንታቸው ሃይ የሆኑ ነገሮችን መቀነስ ጨው መቀነስ ደግሞ ይመከራል ማለት ነው ስለዚህ ከውሃው እየጨመርን ከቡናና ከጨው ነገሮች መቀነስ ደግሞ ተሻለ ተብሎ ይመከራል ማለት ነው ስለዚህ ይሄ ከጾም ወቅት ከመግባቱ በፊት ማድረግ ያለብን ነው ውሃ በቀላሉ ሉዝ ልናረግ ምን ይችላል ወይም በላቫ ማከኝነት ሊሆን ይችላል ውሃ ከሰውነታችን ይተናል ማለት ነው ስለዚህ እሱን መቀነስ ምን ይችላልባቸው በፀሐይ ዓለም እንቅስቃሴ በጣም ከፍተኛ የሆነ ኤክሰርሳይዝ ምናደርግ ከሆነ ወይም ጂም በጣም እናዘውትር ሰዎች ከሆነ ደግሞ መጠነኛ የሆነ ቀነስ ያለ ጂም መስራትን መከራለን ማለት ነው ምክንያቱም ጂም መስራቱ ይበረታታል ጾምም ቢሆን ይበረታታል ነገር ግን አንድ ሰው ከፍተኛ የሆነ ውሃ ወይም ደግሞ በላም መልኩ ውሃ ሉዝ የሚያደርግ ከሆነ ከሰውነቱ የሚያወጣ ከሆነ ደግሞ የውሃ መድረቅ ሰውነታችን ላይ ዲሃይድሬሽን ምንለው የፈሳሽ መድረቅ ሊከሰት ይችላል ማለት ነው ስለዚህ ምናደርጋቸውን እንቅስቃሴዎች ይሄን ታሳቢ ያደረገ ውሃ ስለማንጠጣ ወይም ፈሳሽ ነገር ስለማንወስድ ከሱ አንጻር መሆን አለበት ማለት ነው እሱን ለመከላከል ደግሞ ቀደም ብለን የጾም ወቅት ከመጀመሩ በፊት በቂ የሆነ ፈሳሽ ነገር መውሰድ አለብን ማለት ነው ይሄ በጾም ወቅት ልናደርገው የሚገባ ነው ኤክሰርሳይስ ወይም ደግሞ እንቅስቃሴ ምናደርግ ሰዎች ደግሞ በተለይ ዌት ሎስ ምንፈልግ ክብደት መቀነስ ምንፈልግ ሰዎች በጾም ወቅትም እንቅስቃሴ ማድረግን የሚገድበን ወይም የሚያግደን ነገር የለም የስኳር ታማሚ ከሆነን የስኳር መጠናችንን ከዚህ በፊት እንዳወራ ነው በጣም በአግባቡ መቆጣጠር በጾም ወቅት ደግሞ መድኃኒቶችን ከባለሙያ ጋር ተነጋግሮ ማስተካከል እንደሚገባ ከዚህ በፊት አወርተናል ነገር ግን ከዛ ውጪ የሆነ ሰው ኤክሰርሳይስ እንቅስቃሴ የሚያደርግ ሰው በተለይ ኤክሰርሳይስ ወይም እንቅስቃሴ የሚያደርግበትን ሰዓት መምረጥ አለብን ማለት ነው አንደኛ ወደ ጾም ሰዓት ፍች የሚካሄድበት ሰዓት አካባቢ ማድረግ የተሻለ ነው ተብሎ ይመከራል ምክንያቱም ቶሎ ውሃ እናገኛለን ቶሎ ምግብ እናገኛለን ያወጣነው ኢነርጂ
ጸሎት ለምንተካ ነው አንዳንዴ ደግሞ ካፈጠርን በኋላ ወይም ደግሞ ጾማችን ከፈታን በኋላ ተወሰኑ ሰዓታት በኋላ ማድረግ ይቻላል ምክንያቱም በዛ ሰዓት ውሃ ቢጠማን ውሃ መጠጣት እንችላለን ቢረበን ምግብ መውሰድ እንችላለን ማለት ነው ስለዚህ በቂ የሆነ ውሃና በቂ የሆነ ምግብ በመናገኝበት ሰዓት ኤክሰርሳይዝ ማድረግ ወይም እንቅስቃሴ ማድረግ የተመከረ ነው ማለት ነው ነገር ግን ክብደት ለመቀነስ ግን በደንብ ይጠቅመናል ማለት ነው በተጨማሪ ደግሞ እንቅስቃሴ በመናደርግበት ሰዓት ምን ያክል እንቅስቃሴ ማድረግ አለብን ነው ከዚህ በፊት ለሰዓታት ምንሰራ ከሆነ በጾም ወቅት ግን የግድ መቀነስ አለብን ማለት ነው ስለዚህ ስንቀንስ ውሃ ምግብ እና ሌሎች ነገሮች ስለማንወስድ ተመጣጣኝ የሆነ ለሰውነታችን ብቻ የሚያስፈልገው ነው ያክል ኤክሰርሳይዝ ወይም እንቅስቃሴ ማድረግ ይመከራል ማለት ነው 30 ደቂቃ በቂ ነው ተብሎ ይታሰባል ማለት ነው እነሱም ደግሞ ቀለል ያሉ ሰውነት ሊያፍታቱ የሚችሉ አይነት ስራዎች ወይም እንቅስቃሴዎችን ብቻ ማድረግ ይመከራል ማለት ነው ይሄኛው እንዳጠቃላይ ለሁሉም ጀነራል ወይም እንዳጠቃላይ የአመጋገባችንና እንቅስቃሴያችን ምን መምሰል አለበት ነው ስለዚህ ሌላው ደግሞ በተጨማሪ ምን ምን አይነት ምግቦችን ብንወስድ የተሻለ ይሆናል ተብሎ ይመከራል ነው አንደኛው ለናፈጥር ስንል ወይም ደግሞ ጾማችን ደግሞ ምን ገድፍበት ሰዓት 6 ሰዓት እስከ 6 ሰዓት የጾመም ሰው ከሆነ 6 ሰዓት አካባቢ ምን አይነት ምግቦች መውሰድ አለበት ቀኑ ሙሉ የጾመ ሰው ደግሞ በሚያፈጥርበት ወይም በመጨረሻው ሰዓት ምን አይነት ምግቦችን መውሰድ አለበት ነው ጾመን ሁሉን የመጀመሪያ መውሰድ ያለብን ምግቦች ካርቦሃይድሬት ያላቸው ወይም ጣፋጭነት ያላቸው ምግቦች መውሰድ የተመከረ ነው ኢነርጂያችን ወይም ኃይላችን ስለሚገነቡ ማለት ነው ስለዚህ እንደ ቴመር አይነት አታክልት አይነት ምግቦችን መውሰድ እና ሌሎችን ጣፋጭነት ያላቸውና የስኳር መጠንን ከፍ ሊያደርጉ የሚችሉ ምግቦችን መውሰድ ይመከራል ማለት ነው ይሄ ከጾማችን ስንገድፍ ወይም ስናፈጥር መውሰድ ያለብን ነው ሌሊት ምን መገብ ከሆነ ወይም ደግሞ ሱር አካባቢ ምን ለሆነ ምን ወስድ ሰዎች ከሆነ ወይም እስከ ሌሊቱ 6 ሰዓት ደግሞ የሚመገብ ክርስቲያንም ከሆነ በዛ ሰዓት ምን አይነት ምግቦችን መውሰድ አለብን ነው ከመጾማችን በፊት ያሉ ምንወስዳቸው ምግቦች ደግሞ ፋይበራቸው የበዛ ወይም ደግሞ በቀላሉ ሊፈጩ የማይችሉ ተብሎ የሚታሰቡ ምግቦች አሉ። ስለዚህ ፋይበር ያላቸው ምግቦች ጥራጥሬ የሆኑ ምግቦችን ደግሞ መውሰድ ለረጅም ሰዓት ጨጓራችን ላይ ስለሚቆዩ የረሃብ ስሜትን ይቀንሳል። ስለዚህ እነዚህ ምግቦች በቀላሉ ተፈጭተው ወደ ሰውነታችን ስለማይዋሃዱ ረሃብን ትንሽ ያስታግሳሉ ጨጓራችን ባዶ አይሆንም። ስለዚህ ወደ መጨረሻ ሰዓት ምን መገባቸው ምግቦች ጨጓራችን ላይ ለረጅም ሰዓታት ሊቆዩ የሚችሉ ለሾርባ ጥራጥሬ እና ፋይበር ያላቸው ምግቦች ደግሞ ፋይበራቸው በዛ ያለ ምግቦችን መውሰድ የቀኑ ውሏችን ረሃብ እንዳይኖርና ወይም ደግሞ የጨጓራችን ባዶ የሚሆን እንዳይሆን ሊያደርግ ስለሚችል የተሻሉ ምግቦች ናቸው ተብሎ ይታመናል። ታፈጠርንና በሁለቱ መካከል ደግሞ ወዲያውኑ እንዳፈጠርን ወይም ወዲያውኑ እንደገደፍን ብዙ ምግብ መብላት አለብን የሚለው በጣም የተሳሳተ አመለካከት ነው። ስለዚህ በቅድም እንዳለው በካርቦሃይድሬቶች ወይም በጣፋጭ ነገሮች ካፈጠርንና ጾማችን ከገደፍን በኋላ ከተወሰኑ ደቂቃዎችና ሰዓታት መጠበቅ አለብን። ምክንያቱም ጨጓራችን ወይም አንጀታችን እንዳጠቃላይ በጣም ረፍት ወስዶ ቆይቷል ለሰዓታት ምግብ ውሃ መጠጥ እናም ሳይወስድ የቆየን ጨጓራ አንዴ በጣም በብዙ ነገር ስንሞላውና ቦምባርድ ስናደርገው መሸከም አይችልም ወይም ጤናማ የሆነ እንቅስቃሴ ማድረግ አይችልም። ስለዚህ በጣፋጭ ምግቦች ካፈጠርን በኋላ ወይም ከገደፍን በኋላ ቀለል ያሉ ምግቦችን መውሰድ ነው ያለብን ከዛ በኋላ። ስለዚህ ሰውነታችን ወይም ጨጓራችን አንጀታችን ይለምደዋል ማለት ነው ደርቆ የቆየው እንቅስቃሴ ማድረግ ከጀመረ በኋላና ያኛው ማጣጣም ሲጀምር ሌላ ምግቦችን ቆየት ብለን ስንወስድ ጤናማ የሆነ የምግብ ምሽርሽሪት ይኖራል ማለት ነው። ስለዚህ እነዚህን ነገሮች በማድረግ በጾም ወቅት ጤናማ የሆነ የምግብ ወይም ደግሞ ጤናማ የሆነ አመጋገብ የምንለው ነው ማለት ነው። ከጾም በኋላ ባለው ወቅትስ ምን አይነት አመጋገብ እንከተል ነው? ስለዚህ አንድ ሰው ጾሞ ከቆየ በኋላ ሌላው ፌዝ ጾሙን ከፈታ በኋላ ለወር ለሁለት ወር ከጾመ በኋላ ጾሙን በሚገድፍበት ሰዓት እንደ ድሮ ቀጥታ መመለስ የለበትም። ስለዚህ አንደኛ በጣም አሁን ባልነው አመጋገብ ከተከተልን በጣም ስርዓት ይዘናል ሰውነታችን ለምዷል የተስተካከለ ቁመና እንዲኖረን ያደርጋል። ስለዚህ ይሄድ ስንከተል ከነበር ልክ ከጾም ሲወጣ ደግሞ ማድረግ ያለብን ሁሌ ማስተዋወስ ያለብን ባላንስድ የሆነ ዳይት ወይም የተመጣጠነ ምግብ መውሰድ አለብን። ስለዚህ ከካርቦሃይድሬቱም ወይም ከጣፋጭ ነገሮችም የተወሰነ ከፕሮቲን ወይም ሰውነታችን ሊገነቡልን ከሚችሉ ምግቦች ደግሞ የተወሰነ መውሰድ አለብን ከቅባታማ ምግቦች ደግሞ የተወሰነ መውሰድ አለብን። ስለዚህ እነዚህን ነገሮች በማድረግ የተመጣጠነ ምግብ የሚለውን ነገር መፍጠር አለብን። በጾም ወቅት ቅድም ባልናቸው መሰረት ከተከተል የተመጣጠነ ምግብ ነው የምናገኘው። ስለዚህ አሁንም ያን ነገር ማስከተል አለብን። ያው እኛ ጋር እንደ ልምድ አድርገ ነው ከጾም ወቅት በጣም በጮማ እና በስጋ እንደዚህ በጣም ብዙ ጊዜያችን ስለምናባክን አረንጓዴ ነገሮች ቅጠላ ቅጠሎችን ፍሩቶችን እንረሳለን። ስለዚህ እንደዛ ስናደርግ መጀመሪያ ያስተካከልነውን የፈጠርነውን በጾምና በጸሎት ያሳለፍነው እንዳለ ሆኖ
ወደዚህኝ ወደ ጤናማ መጋገብ ስንመጣ ግን በጣም ስህተት እንሰራለን ማለት ነው። ስለዚህ ከጾም ስንወጣ የተመጣጠነ ምግብ ከቅጠላቅጠሉ ከፍራፍሬው የተወሰነ ከፕሮቲኑ የተወሰነ እንደዚሁ ደግሞ ከቅባታማ ደግሞ ምግቦች የተወሰነ ነገር ባላንስ አድርገን ስንወስድ ቀጣይነት ያለው ጤናማ የሆነ የተስተካከለ ቁመና ይኖረናል ማለት ነው። ቀደም እንዳልነው በጾም ወቅት ደግሞ ያው እንቅስቃሴዎች እናደርጋለን፣ ሶላት እንሰግዳለን፣ ስግደቶች እናደርጋለን። ስለዚህ እነሱ በራሱ በጾም ወቅት በጣም በቂ የሆኑ እንቅስቃሴዎች ወይም ኤክሰርሳይዝ ሊሆኑ ይችላሉ። ከጾም ስንወጣ ደግሞ በእንቅስቃሴ በኤክሰርሳይዝ ማገዝና ማስተካከል ቀጣይነት እንዲኖረው ያደርጋል ተብሎ ይታመናል። እነዚህን ነገሮች ካደረግን ደግሞ ቁመናችን ይስተካከላል ተብሎ ይታመናል። ስለዚህ አንድ ሰው BMI የምንለው በቂ የሆነ ክብደትና ቁመቱ የሚመጣጠነው ስንት ነው የምንለው አለ ወይም ክብደት ለቁመታችን አካፍለን የምናገኘው ክብደታችንን በኪሎግራም አድርገን ቁመታችን ደግሞ በሴንቲሜትር ስኩዌር አድርገን ወይም በሜትር ስኩዌር አድርገን ስናካፍል የምናገኘው ቁጥር BMI እንለዋለን። ስለዚህ ይሄ ደግሞ የሰውነታችን ምን ያክል የተስተካከለ ነው የሚለውን ይነግረናል ማለት ነው። ስለዚህ የእሱን መጠን እየተከታተልን እያስተካከልን ውፍረታችን ከጨመረ እየቀነስን መጨመር ካለብን ደግሞ የተወሰነ ምግቦችንና ሌሎች ነገሮች በማስተካከል BMI ማስተካከል ጤናማ የሆነ ከጾም በኋላ በጾም ወቅት ያስተካከልነው ነገር ጤናማ የሆነ ቁመና ጤናማ የሆነ አቋም እንዲኖረን ያስችላል ማለት ነው። ስለዚህ ለዛሬ ያየነው አንድ ሰው በጾም ወቅትና ከጾም በኋላ ምን አይነት አመጋገብ ምን አይነት እንቅስቃሴ ማድረግ አለበት የሚለውን ያየነው። አስተያየት ጥቆማና ጥያቄ ካላችሁ ኢንቦክስ አድርጉልን። እስከዛው ቸር ሰንብቱ።